ኔትወርክ ማርኬቲንግ ፒራሚድ ስኪም ነው ወይስ አይደለም? እንደምን አላችሁ? ኔትወርክ ማርኬቲንግ ተወደደም ተጠላም ከዚህ በኋላ ኔትወርክ ማርኬቲንግ የማይቀር የሀገራችን እጣ ፈንታዋ ነው። ኔትወርክ ማርኬቲንግ ማለት ሁለት ጉዳይ ነው። ኔትወርክንና ገበያን የማገናኘት ጥበብ እንደማለት ነው። ኔትወርክ ማርኬቲንግ ስንሰራ ውጤታማ የምንሆነው እንዴት ነው ካላችሁኝ፣ ሶስት መሰረታዊ ሐሳቦችን ዛሬ እሰጣችኋለሁ። የመጀመሪያው ልትሸጥ የምታስበውን ፕሮዳክት ከመጠቀምና ከማወቅ ነው። የትኛውንም አይነት ማርኬት ከዚህ በኋላ በኔትወርክ ውስጥ የምታደርገው ፕሮዳክትህን ወይም ሰርቪስህን ተጠቅመህ ነው። አንተ ያልተጠቀምከው ተጠቅመህ ውጤት ያላገኘህበት ደግሞም በጥልቀት የማታውቀውና የማታስረዳው ጉዳይ በአንተ ኔትወርክ ውስጥ ገብቶ ውጤታማ የሚሆን የግብይት ስርዓት ሊፈጥርልህ ስለማይችል። ሁለተኛው ፕሮዳክትህን ወይም ሰርቪስህን መሸጥ ነው። ከምትሸጠው ጉዳይ የምታገኘውን ጥቅም ማስጠበቅ። ሶስተኛው መሰረታዊ ጉዳይ ግን ስለ ፕሮዳክትህ ያለህ እውቀትና ፕሮዳክትህን ተጠቅመህ ያገኘኸውን ጥቅም ካገኘኸው የገንዘብ አቅም ጋር በማስተሳሰር ሌላ በስርህ ወይም ደግሞ ከህልምህ ጋር የተገናኘ አዲስ የኔትወርክ ፕሮዳክት ወይም ሰርቪስ ማስተዋወቅ ላይ የተመሰረተ ነው። ኔትወርክ ማርኬቲንግ ፒራሚድ ስኪም ነው ወይስ አይደለም? መልሱ ሁለት ነው። ፒራሚድ ስኪም የሆኑ ኔትወርክ ማርኬቲንጎች አሉ፣ ያልሆኑም አሉ። እንዴት ነው ታዲያ ትክክለኛ ኔትወርክ ማርኬተሮችን ማወቅ የሚቻለው ካላችሁኝ፣ የሚያቀርቡት ፕሮዳክቱን ለምትሸጡለት ማህበረሰብ ምን ያክል ጠቃሚ ነው የሚለውን አስረግጦ ማወቅ። በማህበረሰቡ ውስጥ ላይ የማይጠቅም ፕሮዳክት እናንተ ገንዘብ ለማግኘት የምትሸጡት ከሆነ ፕሮዳክቱ ባልጠቀመበት ልክ ኔትወርኩ የመቀንጨር ወይም ያለማደግ አደጋ ይገጥመዋል። ከዚህ በተቃራኒ ደግሞ ፕሮዳክታችሁ በትክክል የማህበረሰብን ጥያቄ የሚመልስ ከሆነ እንዲሁም ሰርቪሳችሁም ተመሳሳይ አቅርቦት ካለው ይህንን ፕሮዳክት የሚገዛው ሰው ኔትወርክ ለመስራት ሳይሆን ምርቱ ስለሚጠቅም ነው። ፕሮሞትም የሚያደርገው ከምርቱ በመነሳት ነው እንጂ ስለሚያገኘው ገቢ አይደለም። ይህንን ሀሳብ በተመለከተ 4 ሰዓት የሚቆይ ኤፒሶድ በፖድካስት ስትሪማችን በቅርቡ የምንለቅ ይሆናል። እርግጠኛ ሆኜ ግን የምነግራችሁ ቀጣዩ ዘመን የኔትወርክ ማርኬቲንግ ነው።